ዘርን ሽፋን አድርገው አክራሪ ሃይማኖተኞች ናቸው የገቡት አሸባሪዎቹ። ክርስቶስ ኦርቶዶክስ ተዋህዶን የማጥቃት ነው። ኦሮሞ ሆነው ኦርቶዶክስ በመሆናቸው ጥቃት ደረሰባቸው። ትግሬም ሆነው ጎንደሬ ሆነ ብቻ ኦርቶዶክስ ይሁን አሁን የዘር ጉዳይ አይደለም። ኦርቶዶክስ ተዋህዶን ከምድረ ኢትዮጵያ የማጥፋት ዘመቻ ነው። ይሄን አውቀህ ተዘጋጅተህ ቁጭ በል። ኦርቶዶክስን የማጥፋት ዘመቻ ነው ይሄ። ገዳማት ሲቃጠሉ፣ ዛሬ አብያተ ክርስቲያናት ሲወድሙ፣ ካህናት ሲገደሉ፣ ምእመናን ክርስቲያን በመሆናቸው ምክንያት ሌሊት ተይዘው አባት እያየ ልጅ ሲገደል፣ ክር በማሰሩ ምክንያት አገር ቄ ለቆ እንዲሰደድ ሲገደድ፣ መስቀሏ በአደባባይ ከጉላቷ ላይ ሲወርድ፣ ካህኑ እረኛው በበጎቹ ፊት ሲታረድ፣ ደም እንደ ጎርፍ ሲፈስ፣ የምዬ ተዋህዶ ኢትዮጵያ በተዋህዶ ልጆች ደም የአኬሌዳማ ምድር ስትሆን፣ ምናልባት በዚህ ሁሉ ነገር ውስጥ እንድናስብ የሚያስገድዱን ነገሮች አሉ። ለምንድን ነው ይሄ እየሆነ ያለው? ማን ነው የሚያደርገው? ይህን የሚያደርጉ ሰዎች በቤተ ክርስቲያን ላይ ሆን ብለው ጥቃት የሚፈጽሙ ሰዎች፣ አንድ የፖለቲካ ትርፍ ለማግኘት የሚፈልጉ ሰዎች አሉ። የፖለቲካ ትርፍ በአንደኛ ነገሥት ምዕራፍ 12 ላይ ማንን ታገኛላችሁ መሰላችሁ? ሮባም። በሮባም ዘመን ሶሎሞን ያበላሸው ነገር ነበረ። ሶሎሞን ሲያበላሽ ኢኮኖሚውን አበላሸ። ሶሎሞን ለዝና፣ ለስም፣ አማች ለማብዛት፣ ጠላት ለመቀነስ 1000 ሴት ከዓለም መርጦ አገባ። ሶሎሞን አባትየው ያጠራቀመለትን ዳዊት ያጠራቀመለትን ብክንክንክን አደረገው። የአንድ ሺህ ሴት አይደለም ቀለቡ፣ እንደው የቅባት የጸጉር ወጫቸው ራሱ የሀገር ኢኮኖሚ ያቀውሳል። እንደዛ አድርጎ ብክንክን አደረገው። ሶሎሞን ማለት ሰላማዊ ነበር። 40 ዓመት ያለ ችግር ገዛ። ኋላ ምን ሆነ? በሮባም ዘመን እስራኤል ለሁለት ተከፈለች። ምን ብለው አባት ቀንበር አክብደውብን ነበር። ለሁለት ተከፈሉ። እስራኤል ለሁለት ተከፈለች፣ 10ሩ ነገድና 2ቱ ነገድ። 2ቱ ነገድ የሮባም፣ 10ሩ ነገድ የኢዮርባም። አሁን ህዝቡ አንድ የሚሆንበት ቀን ደረሰ። ወደ ቤተልሔም ወደ ኢየሩሳሌም ሄዶ አምላኩን ያመልካል፣ መስዋዕት ይሰዋል በየዓመቱ። ስለዚህ ኢዮርባም ምን አለ? እንዴ አሁን ይሄ ህዝብ አለ ወደ እስራኤል ወደ መናገሻ ከተማ ከሄደ በእግዚአብሔር ስም እንደገና መልሶ አንድ ሊሆን ነው። ደና ለሁለት የተከፈለው መልሶ መታረቁ ነው አለ። ስለዚህ ምን ላድርግ አለ። በዳንና በቤርሳቤ 2 የጥጃ ጣዖቶችን አቁመው ከግብፅ ያወጡ እነሱ ናቸው። እዛ መሄድ አያስፈልግም ወደ ቤተልሔም አለ። ህዝቡ ያን አመለከ። ለሁለት ተከፍለው ቀሩ እስካሁን። ዛሬም ህዝብ አንድ ሲሆን፣ ህዝብ ሲፋቀር፣ ሙስሊሙ ክርስቲያኑን አክብሮ፣ ክርስቲያኑ ሙስሊሙን አክብሮ፣ ፕሮቴስታንቱ ኦርቶዶክስን አክብሮ፣ ኦርቶዶክስም ካመንክበት መብት ነው ብሎ ሳይነካው ተከባብሮ መኖር ይችላል። ይህንን ተከባብሮ ተቻችሎ የመኖርን ነገር የማይፈልጉ ሰዎች አሉ። እንዲለያይ፣ እንዲገዳደል፣ እንዲከፋፈል። ለምን? ትናንትና እኛ ስንገዛ ሰላም ነበረ፣ ዛሬ ይሄው የሚል ትርፍ ለማግኘት ነው። 2 ህዝብ አንድ እንዲሆን የማይፈልጉ የኢትዮጵያን አንድነት የማይፈልጉ የውጭ ኃይሎችም እጅ አለበት። ለምሳሌ ግብፅ የአባይን ውሃ ከእኛ ወጥቶ እኛ እንኳን እንዳንጠቀም እናንተም እኛን ትጠቀሙ እንዳንል ብለን እንዳንሰራ በዚህ በሙስና የሚመዘብሩትን ታሰልፋለች። በዚህ ደግሞ ህዝቡ እንዲከፋፈል፣ በሃይማኖት ግጭት እንዲነሳ፣ ከዛስ ሀገር ሲበጠበጥ እነሱ በሰላም ሊኖሩ
ጣሊያኖች ኢትዮጵያን ለመከፋፈል ይፈልጋሉ። ያኔ አልተሳካላቸው። በአድዋ ጦርነት ድል ያደረግነው አንድ ሆነን ነው። በማይጨው ጦርነት ድል ያደረጉን ከአርባ ዓመት በኋላ ስለከፋፈሉ ነው፣ ተከፋፍለን ነው። አሁንም ያን ጊዜ ጣሊያን ይዛ የመጣችው ኢትዮጵያውያንን የመከፋፈል፣ የማፍረስ፣ የመለያየት እንዳልነበሩ የማድረግ ስራ በተልእኮ በጃዙር በእኛው ላይ የሚሰሩ ሰዎች አሉ። ነገርን መመርመር ያስፈልጋል። ከዛ ውጪ እነማን ናቸው ብለን ስናይ አክራሪ ሃይማኖተኞች፣ ኢትዮጵያ የክርስቲያን ደሴት የሚለው ይቅር። ከዚህ በኋላ በኢትዮጵያ ክርስቲያን እንዳይኖር። እንዴት? ይህን የሚያሳኩት አንድ ብዙ በመውለድ ያለ ገደብ በመውለድ ወልደው ቁጥር ይበዛል፣ በምርጫ ፓርላማ ይገባሉ፣ ስልጣኑን ሲይዙት ኦርቶዶክስ ተዋህዶን በአደባባይ የማጥቃትና የማጥፋት እቅድ አላቸው። ይሄ ጠብቁ። የእኛ ሰው አያገባም፣ ካገባም ቶሎ አይወልድም። የወሊድ መቆጣጠሪያ ብለው ያስቀሙታል። እግዚአብሔር የሰራው ማህፀን ልጅ እንዳይሸከም ይበላሻል። እየጠፋ ነድ እግዚአብሔር እኛ ስለበዛን የሚመግበው ያውቃል እንዴ? እግዚአብሔር የህዝብ አይደለም ችግሩ፣ እኛም ችግር አለብን። ይሄ ራሱ ተልእኮ አለው። የስላሴን የሰራውን ጽንስ እንዳይሸከም ማህፀንን መጉዳት ይሄ ወንጀል ነው። ጽንስ ማስወረድ ወንጀል ነው። ስንት ኦርቶዶክሳውያን ነው እየገደልን ያለ ነው? ክኒን እየቃምን መርፌ እየተወጋን ስንት የተዋህዶ ልጆች ይህንን ጉባኤ የሚያክሉ ልጆችን ገለናል። ጥንቃቄ ማድረግ ማሰብ አለብን። አንድ ልጅ ስትወልዱ ለኦርቶዶክስ አንድ እንደሰጣችሁ ሁለት ሶስት አራት እዚህ ላይ መስራት አለብን። አለዛ ቁጥር ዋጋ ያስከፍላል። ቀላል ላይ መስላቸው አስቸጋሪ ነው። ከዛስ በህዝብ ብዛት በተለይ ክርስቲያን ሴቶችን ማተብ አስበጥሶ አግብቶ ከነሱ መውለድ፣ ክርስቲያን ሴቶችን እህቴ በምንም መንገድ ሀገር የጋራ ነው፣ ልማት የጋራ ነው፣ መማር ይቻላል፣ አብሮ እድር፣ እቁብ፣ ማህበራዊ ኑሮ ይቻላል። በጋብቻ ግን አይቻልም። ከእራስ እምነት ውጭ የሚያምን ከማያምን ንብረት የለውም። ለጊዜው ብለሽ ትገቢና ልጁ ይወለዳል፣ ከዛ አደጋ ያመጣል። አንድ ሰው የአንዲት እህት መሄድ ለቤተ ክርስቲያን ዋጋ ያስከፍላል። የአንድን ሰው ዋጋ የማያውቅ ክርስቲያን አይደለም። ከባድ ነው እና ዘመቻ መነኮሳትን አውቆ በማሰለም ቆባቸውን አውልቀው መነኩሴ ነበር፣ አሁን ይኸው ትክክለኛው መንገድ አገኘን እንዲሉ በማድረግ መነኩሴው እንዲህ ከሆነ ብሎ ሰው እንዲሄድ በማድረግ እና ብዙ አይነት እንቅስቃሴዎች አሉ። ያ ካልሆነ ግን መስበክና መለወጥ፣ ያ ካልሆነ ግን አሁን እንደሚደረገው ትቀይራለህ አትቀይርም? አልቀይርም። መግደል፣ ቤተ ክርስቲያኗን ማቃጠል፣ ክርስቲያኑ በሰቀቀን እንዲኖር ማድረግ፣ አገር ጥሎ እንዲሰደድ ማድረግ፣ እዚች ከተማ ላይ ክር ያሰረ አይኖርም ማለት ይሄ የታቀደበት የአክራሪ የአራጅ የገዳይ የጽንፈኞቹ ሃይማኖት መስራቾች ናቸው። ይሄ በጣም ከባድ ነው። አሁን አንድ ነገር ልንገራቸው፣ ልብ ብላችሁ ስሙኝ። እኛ ማድረግ ያለብን የሰው አንነካም፣ የሰው አንነካም። እግዚአብሔር አምላክ የሚያኖረው ያውቃል። ለምን ይህን አልተከተልክም ብለን በግድ ነውር ነው። ከቻል ሰብከን አስተሳሰባችን ከለወጠው ይምጣ ይጠመቅ፣ ይመን ይጠመቅ። በግድ ግን አንልም። ሄደን የሰው መስጊድ አናቃጥልም፣ የፕሮቴስታንት ቸርች አናቃጥልም። ለምን እንዲህ አልሆናችሁም ብለን ሰዎችን አንዘልፍም። ሰው አንነካም። መብታቸውን እናከብራለን። ሲጾሙ እናከብርላቸዋለን። ሲሰግዱ እናከብርላቸዋለን።
አንነካቸው። እግዚአብሔር አምላክ አንግቶላቸዋል። የሚያስመሽም እሱ ነው። ነገር ግን እሱ የራሱን መብት የተቀመ እኛን ግን ወይ ሰብኮ ሳያሳምን በግድ እመን ብሎ ማተብ አስራሃል ካልበጠስ ገላህ ብሎ ሰይፍ ይዞ መምጣት ይፈቀዳል? ይቻላል? ድፍረት ነው ድፍረት አይደለም? መጥቶ ቤተክርስቲያን ማህሌት የተቆመበት ሰዓት አይደረሰበት ስጋ ወደሙ የተፈተተበት የቃል ኪዳኑ ታቦት ያለበት የእግዚአብሔርን ቤት በምድር ያለችውን የእግዚአብሔርን ቤተ መቅደስ ድንኳን ማቃጠል ወንጀል ነው አይደለም? ሊያደርጉባችሁም አትወዱትን በሰው ላይ አቤት አንነካች እንድንነካቸው ይፈልጋሉ? እንድንገላቸው ይፈልጋሉ? ቤተ እምነታቸውን እንድናቃጥልባቸው ይፈልጋሉ? ታዲያ እነሱ ለምን እኛ ላይ እንደዚህ ያደርጋሉ? ተከባብረን ነው የምንኖረው። መጀመሪያ ማድረግ ያለብን ተከባብረን እንደ ትናንቱ በሰላም መኖር። የኖህ መርከብ ውስጥ ያልገባ ፍጥረት የለም። አንበሳ አለ፣ ላም አለች። አንበሳ ላምን አያት፣ ወይ ስጋ አለ ልብላት አሰበና፣ አሃ ኖህ በዘር ማጥፋት ወንጀል ይጥለኛል፣ አልበላም ልጹ ማታል። ነብር ፍየል ፊቱ ላይ እንዲህ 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 እያለች ደም መጠጣት አማረው። ታባ ጠጣት ማንጅራቷን እጄ ሰቅሽ እጄ ደሞ ልጠጣው። ኖህ በዘር ማጥፋት ወንጀል ብሎ የኔን ዘር ያጠፋዋል። ደም ሲያፈሱ ደም ይፈሳል። ላጥፋ ሲሉ መጥፋት አለ። ርግ እየበረች የዘንዶ አፍ ከመጣሽ ማርያም ታምጣሽ። ቁርጥምጥም ማድረግ ይችላል፣ ግን ምን አለ? ሆ ዘራ ጠፋ ብሎ ነው ወደ ፍል ውሃ ይጥለኛል። ግቢ እናቴ ግቢ ግቢ፣ ተከባብረን ተቻችለን እንኑር። ግቢ መስታወት ቤት ውስጥ የተቀመጠ ሰው እንዴት ብሎ ነው ድንጋይ የሚወረውረው? ተንጋለው ቢተፉ ተመልሶ ካፉ፣ ድንጋይን ቢያጎኑት ተመልሶ ካናት። አትምከር ይምከሩ፣ በመከሩት ምክር ሳይገቡ ማይቀሩ። ግድ የለም ግቢ ግቢ። እንቁላል ጣለች ጎሽ ግቢ። ቤት ያ ቤት ያ ጀግ ቤት እግዚአብሔር ነው። ግቢ ወደኋላ ባኞ ቤት መተላ። እንቁላሏን ፈንፍላ ጫጭቶቿን ይዛ አመሰግናለሁ ጋሽ ዘንዶ ብላ ስትሄድ ዝም ወዶ ነው ወዶ ነው። ካጠፋ ይጠፋል፣ ከነከሰ ይነከሳል፣ ከገደለ ይገደላል። ዛሬም መሆን ያለበት ኢትዮጵያ ላይ ይሄ ነው። እንድንነካቸው መኖር ከፈለጉ እኛን የምንኖርበታ፣ እንድናፈርስባቸው ካልፈለጉ አያፍርሱብና፣ እንድናከብራቸው ያክብሩና። ያልዘሩት እኮ አይበቅልም። አለት እንኳን ሆ ሲሉት ነው ሆ ብሎ የሚያሰማው ድምፅ። አሜን ሲሉ አሜን፣ እምቢ ሲሉ እምቢ ነው የሚያሰማው። ከድልማ ቤቱ አይንኩን ነው። ተከባብረን እንደ ትናንቱ እንኑር። እምነት ተዋህዶ ምየን አይንኩብን። እኛም የሰው እኛም የሰው እነሱም የኛን እነሱም የኛን አይንኩብን። ይሄን ያለው ሁለት ሁለት እምቢ እምቢ። እናንተ አትንኩን፣ እኛ ግን ነካችኋለን። እኛ እንኖራለን፣ እናንተ ግን አትኖሩም ብለው ሬሳችን ላይ ቆመው እድሜያችንን እድሜያቸውን ለማስረዘም በተዋህዶ ጥፋት እልል ለማለት አስበው አቅደው እምቢ ብለው ከመጡ የመጀመሪያው በሕግ አምላክ ነው። ምንድን ነው? አልሰማሁም። አረ በሕግ አምላክ አረ በሕግ አረ መንግስት ያለ ኡ ድረስልን። አላኖረን አሉ። አብረን ኑሩ አትኖሩም አሉን። ስለዚህ አስከብርልን። ቤተ ክርስቲያን የሚያቃጥለውን በሕግ ጠይቅ ይቀጣ። ልግደል የሚለውን መግደል አትችልም ረፈድልን፣ አስቁምልን፣ ፍረድልን፣ ፍትህ እንፈልጋለን ብለን በሕጋዊ መንገድ መብታችን እንዲከበር ምንችለውን እናደርጋለን። መንግስትም ሰምቶ እሰይ ልክ ነው
እረፉ እናንተ ሳይነኳችሁ አትንኳቸው። ቢነኳችሁ እንኳን ለህግ ነው መታመለክቱት። ስለዚህ ለምንድን ነው እናንተ የኖራችሁት እነሱን አላኖራላችሁት? እናንተ ያመናችሁበትን እየተከተላችሁ እያመለካችሁ እየሰገዳችሁ እነሱን ደግሞ ያመኑበትን እሚኖሩለትን እሚሰግዱለትን እሚዘምሩለትን ለምን ነው የምትቃወሙት? ነፃነታችሁን ተጠቅማችሁ ሌላው ነፃነቱን አይጠቅም ለምን ነው የምትሉት? እረፉ። መንገር እምቢ ካለ ለህግ ማቅረብ፣ ጥፋተኛን በጥፋቱ መቅጣት፣ ስርዓት ማስያዝ ከተቻለ ይሄ ከሆነ እሰየው ምን ጠብቀው ነው? ይሄ አልሆነም ከተባለ የምድሩ ንጉሥ ዶሮ ዳባ ዘስካለ ስንገደል ወታደሩ ቆሞ ካየ፣ ስንቃጠል ወታደሩ እያለ ቆሞ ካየ ከባድ ነገር ይመጣል። ሶስተኛ ምን? መንግስታት ከታጠቁት በላይ እንግሊዝና አሜሪካ ሩሲያ በዓለም ላይ ልዕለ ኃያላን የሚባሉት ከታጠቁት በላይ ከኒውክሌር ከአቶሚክ ቦምብ ከንጉስ የሰለጠነ ወታደር በላይ የሆነ አንድ ከባድ ኃይል ለመጠቀም እንገደዳለን። ይሄ ኃይል ዘርማንዘርን ያጠፋል፣ ንጉስን ይሽራል፣ ክብርን ይቀማል፣ የተዋህዶን ክብር ይመልሳል፣ አዋራጆችን ያዋርዳል፣ ግፈኞችን ይገፋል፣ ገዳዮችን ይገላል፣ ድንበር አፍራሾችን ያፈርሳል፣ ስም አጠራር ዝክረ ስምን ያጠፋል። ይሄ ኃይል ከባድ ነው። እሱ ላይ ከደረስን ከባድ ነው። የተዋህዶ ልጆች ኃይል አለ አለ፣ ፍትህ ሲጠፋ አለ፣ ግፈኛ ሲበዛ አለ፣ ለአራጆች አለ፣ ለገዳዮች አለ፣ እኛ ኖርን እናንተ ሞቱ ለሚሉ ታላቅ ኃይል። እሱም በጨው የተቀመመ እግዚአብሔር በውስጣችን ያስቀመጠው የልብን መስታወት የሚያጠራ ጌታ ጸባዖት ጋር ደርሶ በሩን የሚያንኳኳ እግዚአብሔር ውረድና ፍረድ የሚል ታላቅ ኃይል ከሰዎች ወጥቶ የሚላክ እሱ ምንድነው? እንባ በጨው የተቀመመ ስንቀምሰው ለመኖር የሚያስፈልገንን ጨውን ከውስጣችን አውጥተን ስናፈስ የሚፈርድ ራሔል እንዲህ ነው የሆነችው። ነፍሰ ጡር ናት፣ እርጉዝ ናት። የግብፅ መንግስት ህግ አውጥቷል። እስራኤላውያን ሴቶች የከነአን ሴቶች ሲወልዱ አዋላጆች ነርሶች በመንግስት ሰልጥነው በልዩ አበል ከሆድ ሲወጣ ወንድ ከሆነ ይገደል ታንቁ። እናት በዛ ዘመን የምትጨነቀው ልጄ ሴት በሆነች የሚል ነው። ወንድ ከሆነ እንደሚገሉባት ታውቃለች። በዛ ዘመን ተወልዶ ግን ሰፈር ውስጥ ከተገኘ በፈርዖን ልዩ ኮማንዶዎችና ወታደሮች ታንቆ ባህር ይጣል ነበር። ሰፈር ውስጥ ልጄ ይጫወታል ብላ እናት ከማጀት ወጣ ብላ ስታይ ልጇ ባህር ውስጥ ተጥሏል። ምን ሊሰማት እንደሚችል አስቡ። በዛ ዘመን ግብፃውያን እንደ በግ ይታረዳሉ። እስራኤላውያን እንደ በግ ይታረዳሉ፣ እንደ ፍየል ይታረዳሉ። ቆዳቸውን ይገፏቸዋል። ደሞዝ አሰርተው ደሞዝ አይሰጣቸውም። እረፍት የለም። 24 ሰዓት እየቀጠቀጡ እየገረፉ ያሰሯቸዋል። መጨረሻ ላይ ምን አሉ? ወደ መንግስት እንዳሉ ህጉን ያወጣው መንግስት ነው። ይፈልገዋል። የእስራኤላውያንን መሞት መንግስት ይፈልገዋል። ሰብአዊ መብት እንዳይሉ እንዴ! በማን ላይ ቆሙ? አፍሴ ህግ ባለሙያ ነው እንግዲህ፣ ውጭ ጉዳይ ሚኒስትሩ ያግዘኛል። አሜሪካዊ ህግ ጠበቃ ነው ያለው። ህግ ምን ማለት እንደሆነ ለማወቅ አልሻም። ማወቅ የምፈልገው ዳኛውን ነው አለ። ህግማ የተጻፈ ነገር ነው። ችግሩ ያለው ህጉን የሚተረጉመው ሰው ላይ ነው። ሞት ለሚገባው ህይወት፣ ህይወት ለሚገባው ሞት።
ቅጣት ለሚገባው ምህረት፣ ምህረት ለሚገባው ቅጣት እያጣመመ የሚያደርገው ሰውየው ላይ ለማን ህጉን ያወጣው መንግስት ይፈልገዋል። ወዴት? ጉልበት የላቸው፣ አቅም የላቸው፣ መሳሪያ የላቸው፣ ወታደር የላቸው፣ ድምፅ የሚያሰሙበት ምንም አይነት ሚዲያ የላቸው፣ ተው የሚል የሚያግዛቸው የለም። በዚህ መሀል ራሄል ነፍሰ ጡር ሆና ጭቃ አብኪ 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 አለ። ልጆቼ ምጤ መጣ አለች። እናት ምጧ ሲመጣ አስብ፣ ምጤ መጣ ዝበይ። የምን ምጥ ነው? ቀበጥ ግቢ። በጅራፍ ሲገርፋት አብኪ አለ። እያለቀሰ ግቢ አለ። ኧረ እባካችሁ። ኋላ ህፃናቱ ለካ ከማህፀኗ ወጡ። ሲወጡ ልቀፋቸው ስትል እንዳትነካቸው፣ በእጅሽ ነክተሽ ጡት አጠባለሁ እቴ ወዮልሽ፣ እርገጫቸው አሉት። ግፍ ነው። እርገጫቸው፣ በእናታቸው እጅ ታቅፈው ጡት መጥባት። ልጅ ተወለደ እንኳን ማርያም ማረችሽ እልል። እሱ ላደለው ነው፣ እሱ ላደለው ነው። ራሄል ግን ደሟ እየፈሰሰ እየተገረፈች፣ ጅራፉ እኮ መርዛማ ሽቦ አለው፣ ስጋም ቦጭቆ የሚያነሳ ነው፣ አጥንት የሚያነቅስ ነው። ኋላ ህፃናቱን ሲገርፏት ረገጠቻቸው። እናታቸውን እያዩ በገንዛ እናታቸው እግር ተረጋግጠው ተጨፍልቀው ጭቃ ውስጥ ተቦኩ። በዛ ጭቃ ጡብ ብሎኬት ተሰሩ። በሰው ደምና አጥንት ህንፃ ሰሩ። ይገርማል። ሊኖሩበት በሰው ደም በሰው አጥንት ሰውን ገለው ህንፃ ስላሴን አፍርሰው እያወቁ ሊሰሩት የማይችሉትን ሰው ላይሰብ ላይጠገን እየሰበሩ ኋላ ምን ትበቅ ልጆቿ ሞተዋል። ሊወለዱልኝ ነው ብላ ተስፋ ስታደርግ ዛሬ ተስፋ በደቂቃዎች ጨልሟል። በባዕዳ ሳይሆን በራሱ እግር ሞተዋል። ወደ ማና ቤት ትበል ማን አላት ከጎኗ? ማን አላት? ወገኖቿ እንደ እሷ የሚገረፉ የሚሞቱ ናቸው። መንግስት እንደነገርኳችሁ ነው፣ ሞታቸውን ይፈልጋል። በአዋጅ ነው አስጨንቋቸው የተባለው። ያስጨነቀ ሰው እንዲያውም እድገት ያገኛል፣ ድጎማ ያገኛል። ወደ ማን ትጩህ? እናቴ አባቴ ያጎ የለም። ያላት አንድ ኃይል ምንድን ነው? ሐዘን ካንገላታው ከተገፋ ልቡስ ፍትህ ካጣ ማንነቷና ወገኗ ውስጥ የወጣውን ትኩስ እንባ ያን የደም እንባ እግዚአብሔር የለህም እንዴ? ፍረድ፣ ፍረድ። በዛ ረጨችው። ያ እንባ አልተመለሰም። እግዚአብሔር ጋር ደረሰ። ሙሴን ከቆሬም ጠራ። በዘጠኝ መቅሰፍት በአስረኛ ሞተ በኩር ግብፃውያንን እንዳልነበሩ አደረጋቸው። በአስራ አንደኛ ስጥመተ ባህር ድንጋይ ጡብ ያሸከሙትን ውሃ አሸክሞ አፍኖ ገደላቸው። እስራኤላውያን ጉዞ ወደ ከነአን ቀጠሉ። ከሰማይ መና ከአለት ውሃን አፈለቀ። ጠላቶቻቸውን ኢያቡሳውያንን፣ ኬጢያውያንን፣ ፌሪዛውያንን፣ አሞራውያንን፣ ኤናቃውያንን ድል አደረገ። ኢያሪኮ ቅጥሩ የሰው ሳይነካው ፈረሰ። የራሳቸው ካርታ፣ ባንዲራ፣ የሕዝብ መዝሙር፣ የነፃነት አየር መተንፈስ ጀመሩ። ግፈኞች እንዳልነበሩ ሆነው ወይ ስለ ሃይማኖታቸው ዛሬም ስለ እምዬ ኦርቶዶክስ ተዋህዶ የሚገደሉ፣ የሚታሰሩ፣ የሚንገላቱ፣ የሚሰደቡ፣ ከስራ የሚፈናቀሉ፣ ቀያቸውን ለቀው እንዲወጡ የተደረጉ አሉ። የሚወድሙ፣ የሚቃጠሉ ብራና መጽሐፍት አሉ፣ አብያተ ክርስቲያናት አሉ። በዚህ ሁሉ ነገር ውስጥ በጸባይ አብረን ኑር ያልናቸው ወገኖች እምቢ ብለው ፍትህ ይሰጠን ያልነውም ችላ ብሎን፣ እኛ ግን የለም የለም፣ ይግባኝ ለክርስቶስ ግልባጭ ለገዳዮቻችን ካልን ወገኖቼ ይጠፋሉ። እመኑኝ፣ እግዚአብሔር በአንድ እርምጃ ውቅያኖስ ሲሻገር አንድ ዘለላ እንባ ግን ሲሻገር አላየነውም። በግፍ ከሚያለቅሱ እኛ አሁን እያለቀስን ነው፣ እያነባን ነው። በእውነት ካነባን ብዙ ቦታ ምህላ ተይዟል፣ እግዚኦታ ተይዟል። በመላው ኢትዮጵያ
ሰው ወደ እግዚአብሔር እየጮህ ነው። እንጩህ፣ እናርቅስ። የእውነት እንባችን ሰው ሰው ጋር ሄዶ ከከሰሳችሁ ከሰደባችሁ ገንዘቤን ቀማኝ ይሄን አደረገኝ ብሎ ፍርድ ቤት ካቆመ ተመስገን እኮ ለት ይገኛል። አልከስም ለመድኃኒዓለም ነው ብሎ በሩን ከዘጋ ያኔ ከባድ ነው። በጃንሆይ ዘመን ከክፍለ ሀገር መጥተው ንጉሱ ጋር ፍረዱልን ፍረዱልን ይላሉ። እሚሰማቸው ሲያጡ ፍትህ ሲያጡ ይድረስ ለመድኃኒዓለም ይግባኝ ለመድኃኒዓለም ግልባጭ ለኃይለ ሥላሴ ሲያዩ ማን ነው ለእግዚአብሔር የከሰሰኝ ጥሩልኝ ያን ሰው እያሉ እየጠሩ ይፈርዱ ነበር። ሰው ለእግዚአብሔር ከከሰሰ ከባድ ነው፣ ከባድ ነው። ስለዚህ ኦርቶዶክሳውያን የምንከሰው ለማን ነው? ለማን ነው? ለእግዚአብሔር። በእንባ በእግዚኦታ በጸሎት ፍረድ መመለስ አለብን። ሁሉም ትውልድ አሁን ወደ ቤተ እግዚአብሔር መምጣት አለበት። ለዛ ነው ዛሬ ከአፍ እስከ ገደፉ የሃይማኖት ጉዳይ ስለሆነ ነው ስፍራ እስኪጠብ ድረስ ይቀጥላል። እናለቅሳለን፣ እግዚአብሔር መልስ ይሰጠናል። እመኑኝ፣ አድዋ ሄደን ያሸነፍነው በጦር መሳሪያ አይደለም። እምዬ ምኒልክ ታቦቱን ይዘው ካህናትን ይዘው ሲሄዱ ነው ጣሊያን በስልጡን ጦር መጣው ስትል ፈረሰኛው ጊዮርጊስ ፈረሱ ላይ ሆኖ አጋሙን ቀጋውን አዋንትኑን አውሎ ነፋሱን መብረቁን እያመጣ ደረት ደረቱን ብሎ በመጣበት የመለሰው ድል እግዚአብሔር ነው። ድል የተዋህዶ ነው። ድል የተዋህዶ ነው። ጸሎተ ማርያም ደግመን እኛ በመንበሩ ፊት ካነባን እመኑኝ፣ ኃይለኞች ኃይል የላቸው፣ ጉልበተኞች ጉልበት የላቸው፣ ባለስልጣኖች ስልጣናቸው ከንቱ ነው። የታጠቁ እንዳልታጠቁ ናቸው። ድል የኛ ነው። የሚቀድመው ስሙ ነው። ጠላትን ለመጣል በውጊያ ቀጠና ተንበርክኮ ነው ጠላት ምንጥለው። እኛም ክፉዎችን የምናሸንፈው በእግዚአብሔር ፊት ተንበርክከን ነው። ስንንበረከክ ስናነባ እናሸንፋለን። አትጠራጠሩ። ደግሞ ይሄ እየሆነ ነው። አሁን ብዙ ደጋግ እናቶች እያነቡ ነው። ብዙ ገዳማውያን መናንያን አሁን እያነቡ ነው። የኢትዮጵያ የመከራዋ ሰዓት ነው። ቀጥሎ አራተኛ ላይ የምናደርገው ምንድን ነው? አራተኛ ላይ ሲያቃጥሉ እየሰራን ሲገሉ እያለቀስን ብቻ መኖር የለብንም። የለም፣ ሄደን አንገልም፣ ሄደን አንገልም። አትግደሉ ብለን ራሳችንን ግን መከላከል አለብን። ሄደን የሰው አናቃጥልም። ሊያቃጥሉ ሲመጡ ግን አይ ከዚች በር ታልፍና ስርዓት ብሎ ራስን መከላከል ራስን ማስጠበቅ ወንጀል አይደለም። የሚያስጠብቅ የእግዚአብሔሩን በእግዚአብሔር እንጸልያለን። የማንባቱ እናነባለን። ከዛ ውጭ ግን ይሄ ቤተክርስቲያን እኮ ጥበቃ አለው አይደል? ጥበቃ አለው። ገዳማት ጥበቃ አላቸው። ለምን ጥበቃ ኖረ? ጥበቃ ይኖረው ቅርሱ እንዳይዘረፍ ብራና መጽሐፍቱ ከሰባት መቶ ከስድስት መቶ የፍየል ቆዳ አባቶቻችን ቆዳውን ዳምጠው ብራናውን ዳምጠው ቀለሙን በጥብጠው ፊደሉን ቀርጸው ቆሎ ቆሎ የመሰሉ የቱሪስት መስህብ የሆኑ እነዛ መጽሐፍቶቻችን መጥፋት የለባቸው። ታቦቱ መዘረፍ የለበትም። ገዳማቱ መውደም መጥፋት የለባቸው። ማስጠበቅ ግድ ይላል። ሁልጊዜ እያቃጠሉ ሁልጊዜ እያነደዱ እያንንም ይሄ ነገር ማብቃት አለበት። መሆን ያለበት የራሷን ኃይል ቤተ ክርስቲያን የራሷን ግብረ ኃይል እናዋጣለን ከመላው ዓለም ለዚህ ቤተ ክርስቲያን ለሚጠብቃት ኃይል ድል የእግዚአብሔር ነው። ጎልያድ መጣ በኃይሉ። ዳዊት እኔ በእግዚአብሔር ተመክቼ እግዚአብሔርን ይዤ አሸንፋለሁ፣ አንተ ግን በጉልበታል ኃይል እግዚአብሔር ነው። ዳዊት ግን ወንጭፍና ጠጠር መያዝ ነበረበት። አሁንም ድል እግዚአብሔር ነው። ቤተ ክርስቲያናችንን ግን ቅርሶቿ፣ ገዳማቶቿ፣ ንዋያተ ቅድሳቷ፣ ጽላቶቿ፣ የብራና መጽሐፍቱ አጠቃላይ ሲወድሙ ሲጠፉ መተካ የላቸው ነገሮች 40-50 ዓመት የተማረው መርጌታ እርሱ እያየ ስንት ተማሪ የሚያፈራው ዝም ብሎ ሲጠፋ
ስንት ይሰራል ለቤተ ክርስቲያን የተባለው? ሳይሰራ ተምሮ እንደወጣ ሲገደል ያየን ዝም አንልም። እራሳችንን እናስከብራለን። ቤተ ክርስቲያናችንን ማስጠበቅ አለብን። ገብተው ሲጫወቱበት ሲያነዱት ዳር ላይ ቆመን ወይ ነደደች እኮ ነገር ለበጎን አንልም። ለበጎም ይሆናል ለበጎም አይሆናል። አንደኛ ትልቁ ችግር ምን ታገለጥ? ለነሱም እኮ ልብ ልብ የሰጣቸው ስናቃጥላቸው ለበጎ ነው ይላሉ፣ ስንገላቸው እንዲህ ይላሉ ስለሚሉ ይመጣሉ። አይ ካቃጠልን አይለቁንም፣ ከገደልንም ችግር ነው ቢሉ እኮ እነሱም አይሰናከሉ መተው አያስቡትም። ሲያስቡ ይተውታል። እና ቤተ ክርስቲያን የራሷን ጥበቃ አድርጋ የራሷን ባለሙያዎችን በዚህ የሰለጠኑ አካላትን አድርጋ ያላትን የአብነት ትምህርት ቤቶቿን፣ ቅርሶቿን፣ ገዳማቶቿን፣ አብያተ ክርስቲያኖቿን፣ ካህናቶቿን ማስጠበቅ አለባት። ሄዳ አትገልም። ሊገሉ ሲመጡ ግን ስነ ስርዓት ቀዩን መስመር አልፋል ማለት ወንጀል አይደለም። በተረፈ እግዚአብሔር ቤተክርስቲያን ይጠብቃት። የምን የኦርቶዶክስ ተዋሕዶ ልጆች ተስፋ እንዳትቆርጡ እንዳትቆርጡ። ሉቃስ 7 ላይ ምንድን ነው ያለው? አንተ ጎበዝ ተነሳ አለ። ሊቀብሩት የሚሄዱትን ሞቷል፣ ሰው እያለቀሰ አንተ ጎበዝ አለ። ሬሳን በሬሳ ስም የማይጠራ ክርስቶስ ነው። አልዓዛር ነው ያለው፣ ሬሳ አላለው። አሁን ብዙ ሰው እግዚአብሔር የሆነውን ሳይሆን የምንሆነውን ነው የሚያየው። በእሳት ብዙ ሰው ተስፋ ቆርጧል። አበቃልን፣ አለቀልን፣ ኢትዮጵያ ልጠፋ ነው ቤተክርስቲያን አይደለም። አትጠፋ። አጥፊዎቹ አይጠፋሉ፣ ገዳዮቹ አይጠፋሉ። ቤተ ክርስቲያን ትናንት መከራን አልፋለች፣ ዛሬ ያለውንም ታልፈዋለች፣ ነገ የሚመጣውንም ታልፈዋለች። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት። በጦር ሰራዊቷ የክርስትና ሃይማኖት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስትናን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ተው ተው ወዳጄ፣ ተዋህዶን ለማጥፋት አሉ በእኛ ላይ ሲመክሩ አሉ። ሰሞኑን አንዱ እጅ አውጥቶ ስብሰባ ላይ ምን እናድርግ ሲባል በሰይፍ እንጨርሳቸው። በሰይፍማ አስሩ የሮማ ቄሳሮች ሲያርዷቸው እንኳን በሰይፍ ሊጠፉ ግደለኝ፣ እጄን አስራል። ንጉሥ ነው አይደል? ምንም ማድረግ አልችልም አይደል? ግን ማተብ አልበጥሰው፣ የፈለግከውን አድርግ፣ አልክድም ክርስቶስን ሲል ገዳዮቹ እያዩ ሟቹ ደስ እያለው ሲሞት የሆነ ጥቅም ቢኖረው ነው እንጂ ደስ እያለው የሞተው ያለ ምክንያት አይደለም። እንዲያውም ክርስቲያን ሆኛለሁ አጥምቀኝ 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 እያሉ ይጠመቁ ነበር። ይጠመቁ ነበር። በሰይፍ አጠፋም ክርስትና መስሏቸው ነው። ጳውሎስ ተዘቅሎ ሰቀለ፣ ጴጥሮስ ተዘቅሎ ሰቀለ፣ ጳውሎስ አንገው ተቆረጠ፣ ሐዋርያት ተቆራረጡ፣ ለአንበሳ ተሰጡ፣ ሰም አጠጥተው እንደ ጧፍ አበሯቸው። ክርስቶስ አምላክ ነው፣ ወርዷል፣ ተወልዷል፣ ሞቶ ተነስቷል፣ አልክድም፣ ማኅተብ አልበጥስም። እንዳታስበው ኃይልህን አታባክን ንጉሥ ሆይ። ኧረ ይሄ ነገር እንዴት ነው? እስጢፋኖስን ገለው በመላው ዓለም ክርስቲያን ሲበተን በሄደበት እየሰበከ ወንጌልን ዓለም አቀፍ ያደረጉት በሰይፍ አትችሉም። ተው ተው ተው፣ እንደሚስማር ነው ሲመታ ይጠነክራል የሚባል ወይ ደግሞ ባህር ዛፍ አንዱ ስቆርጠው የዛሬ 3 ወር ነው ሺህ ሆኖ እየፈላ ታገኘዋለህ። ክርስቲያን እንደዛ ነው። አትንኳቸው። ማጥፎ ደማቸው ክርስትናን እንዲያብብ ያደርገዋል። ጥሩ አይደለም። አይሆንም አለ። ሌላ ዘዴ፣ ሌላ ዘዴ። እኔ ያሳባለ እዛ ጋጃ ወጣች። ምን ክርስቲያኖችን ኦርቶዶክስን ለማጥፋት መጽሐፍ ቅዱሳቸውን ሰብስበን አንድ ላይ እናቃጥለው። ያኔ ስለ እግዚአብሔር ከየት ያነባሉ? ስለ ክርስቶስ፣ ስለ ቅዱሳን፣ ስለ መላእክት፣ ስለ ጸበል፣ ስለ ስዕል እንዴት እናቃጥሉ? አዋጅ ተብሎ ይሰብሰብ ጥሩ ነበር፣ ግን አይሆንም። አሁን ብናቃጥል ሰብስበን እንደገና ይሰበሰቡልሽና እነ ኦርቶዶክሶች ይሰበሰቡልሽና አንዱ
የሉቃስ ወንጌል ምዕራፍ 1 ቁጥር 1 አንዱ ዘፍጥረት 1 በመጀመሪያ ጊዜ ሰማይና ምድር ፈጠረ፣ አንዱ ራእይ 9 እነሆ በቶሎ መጣለ እያሉ እናቴ ሲያዋጡልሽ መልሰው ይጽፉታል። በዛ ላይ ደግሞ ሊቃውንት አሉ። ከዘፍጥረት እስከ ራእይ በቃላቸው የያዙ ጥሬ ቃሉ ብቻ ሳይሆን አንድምታውን የላይ ቤት የታች ቤት ብለው ከላይ ርዕሱን መሀል ላይ ሐሳቡን ከታች ህዳጉን በደንብ በያዙ ተንቀሳቃሽ ላይብረሪዎች አሉ ሊቃውንት፣ መልሰው ይጽፉታል። አድርገን ሌላ ሐሳብ አለ።